ይገርማችኋል በገሊላ ከቶ አትቅሩ ወደ ኋላ ትንሣኤና ሕይወት ክርስቶስ ነው ላመኑት ትንሣኤና ሕይወት ክርስቶስ ነው ላመኑት። የተሰጠበት ዓላማ በኢየሩሳሌም ሲሰማ በኢየሩሳሌም ሲሰማ ከሕገ ኦሪት ላልወጣ ዳግም ሊሰቀል አይመጣ ዳግም ሊሰቀል አይመጣ የተከተለውን ጽና የደሙ ስለንና የደሙ ስለንና የተከተልነውን ጽና የደሙ ስለንና የደሙ ስለንና ይቀድማችን ከመቃብሩ መች ቆየ ጴጥሮስ መግነዙን ስላየ ጴጥሮስ መግነዙን ስላየ በሦስተኛው ቀን ተነስቷል ጌታ ሞትን ድል አድርጓል ጌታ ሞትን ድል አድርጓል የተከተልነውን ጽና የደሙ ስለንና የደሙ ስለንና የተከተልነውን ጽና የደሙ ስለንና የደሙ ስለንና ይቀድማችኋል በገሊላ ከቶ አትቅሩ ወደ ኋላ ትንሣኤና ሕይወት ክርስቶስ ነው ላመኑት ትንሣኤና ሕይወት ክርስቶስ ነው ላመኑት። ወደ ኤማሆስ ጎዳና መጠው ለግመዛለውና መጠው ለግመዛለውና የተናገረው አልቀረም ቀድሞናል የጽናው ሰላም ቀድሞናል የጽናው ሰላም የተከተልነውን ጽና የደሙ ስለንና የደሙ ስለንና የተከተልነውን ጽና የደሙ ስለንና የደሙ ስለንና
تمامي يا لوكم بصر تدق
ግፍ ያላውቅም ወሰ ታሪኬ ኢየሱስ ሰጥቶኝ መቸርነት የዋውጃለሁ የገባኝ ነውነት አንተ ባትሞትልኝ ስለኔ ባትደማ ከየታገኝ ነበር የክብርህን ዜማ ተማምኝ አላውቅም በሰው ተደግፍ ያላውቅም በሰው ታሪኬ ኢየሱስ ነው።